ጤና ይስጥልኝ። እንኳን ወደ ቻናሌ በደህና መጡ። ይህ የኔ ዩትዩብ ነው። ላይክ፣ ሼር፣ ሰብስክራይብ በማድረግ ቻናሌን ይቀላቀሉ። ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ እንዴት ናችሁ? ዛሬ እንዴት የዩትዩብ ቻናል ብራንድ የሆነ የዩትዩብ ቻናል አከፋፈት እንዴት እንደሆነ አሳያችኋለሁ። ተከታተሉኝ። በመጀመሪያ ጉግል ክሮም ላይ ሄጄ www.youtube.com ብዬ ጽፋለሁ። ከዛ ይህኛው ዳያሎግ ቦክስ ይመጣል። ከዛ በኋላ እዚህ ጋር ሳይኒን የምትላለች እሷን አንድ ክሊክ አረጋታለሁ። አንድ ክሊክ ሳረግባት እነዚህ የተከፈተባቸው ስለሆኑ አዲስ ለእናንተ ለማሳያ ለማስተማሪያ አዲስ መክፈት ስላለብኝ ስለዚህ አዲስ የምከፍትበትን ዩዝ አናዘር አካውንት የምትለዋን አንዴ ነጫናታለሁ። ከዛ በኋላ አሁንም ሌላ አካውንት ከዚህ በፊት የከፈትኩትን ማስገቢያ ሳይን ኢን ማድረጊያ ነው ያመጣልኝ። ስለዚህ እሱን አይደለም የምፈልገው፣ አሁን አዲስ ክሬት ለማድረግ ነው የፈለግኩት። ስለዚህ ክሬት አካውንት የምትል አለች እዚህ ጋር እንደምታዩት፣ እሷን አንዴ ክሊክ አረጋታለሁ። ከዛ በኋላ ምን አማራጮች ያመጣልናል? ፎር ማይ ሰልፍ፣ ፎር ማይ ቻይልድ፣ ፎር ቱ ማኔጅ ማይ ቢዝነስ የሚል አመጣልኝ። ፎር ማይ ሰልፍ ለራሳችን ዝም ብለን ዩቱብ ከፍተን ከዛ በኋላ ለማየት ዩቱብ ላይ ያሉትን ለማየት የምንጠቀምበት ነው። ስለዚህ ዩቱብን ለመክፈት ያው የጎግል አካውንት ስለሚጠይቅ ጎግል አካውንት በጎግል አካውንት ስለሆነ የምንከፍተው። ፎር ማይ ሰልፍ ያው ለራሳችን ነው ብያለው። ስለዚህ የፎር ማይ ቻይልድ እሱ ብዙም የምንጠቀምበት አይደለም። አሁን ግን ብራንዱን የዩቱብ አካውንት ብር እንዲሰራልን የምንፈልገው የዩቲዩብ አካውንት ስለሆነ የምንፈልገው ቱ ማኔጅ ማይ ቢዝነስ የሚለዋን አንዴ ክሊክ አረጋታለሁ። ከዛ ፈርስኔም አመጣልኝ። ከዛ በኋላ እዚህ ጋ ፈርስኔሙ ላይ ለሌላ ሰው ስለሆነ የምከፍተው አሁን እዚህ ጋ ሄኖክ ልበል። ሄኖክ ብዬ እዚህ ጋ ሀብታሙ ልበል። ሀብታሙ ከዛ በኋላ እዚህ ጋ ኢሜል አድሬስ በምን ይሁን እያለኝ ነው። ስለዚህ ኢሜል አድሬስን በራሴ መምረጥ ፈለግኩኝ። እሱ ከሚሰጠኝ ይልቅ ኢሜል አድሬስን በየትኛው መሆን እንዳለበት ክሬት ኒው ጂሜል አድሬስ ኢንስቴድ የምትል እሷን አንዴ ክሊክ አረጋትና የመሙያ ፎርሟን ያመጣልኛል። ስለዚህ ምን ይሁንልህ፣ በየትኛው የጂሜል አካውንት ይሁንልህ፣ ኢሜል አድሬስ ምን ይሁን እያለኝ ነው። ስለዚህ ገለባ ብቻ ውስቲ ሀብታሙ ሀምሳ ስልሳ ልበለው። ሀብታሙ ሄኖክ ሀምሳ ስልሳ ልበለው። ሀብታሙ ሄኖክ ሀምሳ ስልሳ ብዬ ጻፍኩኝ። ከዛ በኋላ ኢንተር ልበለው። ከተቀበለኝ ያሳልፍልኝና ወደ ፓስወርዱ ይሄዳል። ካልተቀበለኝ ግን በቀይ ያበራልኛል። ስለዚህ ወደ ፓስወርዱ ሄደልኝ፣ ተቀብሎኛል እሱን ማለት ነው። ስለዚህ አሁን ኢሜል አካውንቴ ምንድን ነው? ሀብታሙ ሄኖክ ሀምሳ ስልሳ አት ጂሜል ዶት ኮም የምትል ነው ማለት ነው። ስለዚህ ፓስወርዱ ላይ እንሙላ። ፓስወርዱ ላይ ስንሞላ ፓስወርድ ከዚህ በፊት እንዳልነው ስትሬንግዙ ጠንከር ያለ ፓስወርድ ካራክተራቸው የተለያዩ የሆኑ በፊደላትና በቁጥሮች ደባልቀን የምናደርገው ፓስወርድ ከሆነ ጥሩ ይሆናል ማለት ነው። ምክንያቱም ድንገት እንኳን ፓስወርዳችንን ሰዎች ድንገት አይተው በቀላሉ እንደ ሊያዩት በማይችሉበት መልኩ ለማድረግ ማለት ነው። አይተውት ወደ እኛ አካውንት እንዳይገቡ ማለት ነው። ስለዚህ እዚህ ላይ የራሴን የሆነ ፓስወርድ እሞላለሁ። ስለዚህ ፓስወርድ ልሙላ። ከዛ ኮንፊርም ብትለዋ ቦታ ላይም አሁንም ራሱን እሞላዋለሁ ማለት ነው። የሞላችሁ ትክክል መሆኑን ለማረጋገጥ ከፈለጋችሁ ሾ ፓስወርድ የምትለዋን አይታችሁ መልሳችሁ ራሷን ክሊክ ስታረጓት ይጠፋለች ማለት ነው። ከዚህ በፊት በደንብ ከዚህ በፊት ባለው በሰራሁት ቪዲዮ ላይ መጀመሪያ ላይ በሰራሁት ቪዲዮ ላይ አሳይቻችኋለሁ ይህ እንዴት እንደሆነ። ከዛ ፎን ነምበር ቬሪፋይ ዩር ፎን ነምበር የሚል አዲስ ዲያሎግ ቦክስ አመጣልኝ። ስለዚህ እዚህ ላይ ፎን ነምበሬን ሞላለው ማለት ነው። ፎን ነምበሬን እንዴት ነው የምሞላው? ዘጠኝ ብዬ ነው መጀመሪያ ያለብኝ። ያው ባለፈውም እንዳሳየኋችሁ ዘጠኝ ብዬ ልሙላው። ስለዚህ
ፎን ነምበር ልምራውና ኔክስት ልበለው። ከዛ በኋላ ቬሪፊኬሽን ኮድ ልኮልኛል። በምን በስልኩ ልኮለታል ማለት ነው። ለዚህ ለተከፈተለት ሰው በስልኩ ልኮለታል። ስለዚህ እሱን ከስልኩ ላይ ወስደ ጎግል ልኮለታል። ስንት ስንት ስድስት ዲጂት ያለው ቬሪፊኬሽን ኮድ ልኮል። ስለዚህ የተላከው ኮድ 0 0568 ብሎ ልኮታል ማለት ነው። 56 0568 ብሎ ከዛ በኋላ ቬሪፋይ እንላታለን። ስለዚህ ቬሪፋይ አረጋለኝ ተቀበለኝ። ሄኖክ ዌልካም ቱ ጎግል ብሎኛል። ስለዚህ ሀብታሙ ሄኖክ ብሎ ከዛ በኋላ ሀብታሙ እዚህ ጋር እንደምታዩት ሀብታሙ ሄኖክ 5060@gmail.com የሚል አምጥቶልኛል። ስለዚህ ይህን ሞላለው። ከዚያ በኋላ ሪከቨሪ ኢሜይል አድሬስ ካላችሁ ማሙላት ትችላላችሁ፣ ካልሆነ ግን እንተውታላችሁ። እዚህ ጋር ግን በርዙን እሞላለታለሁ ማለት ነው። በርዝ ላይ ዴት ኦፍ በርዝ የልደት ቀን እሞላለታለሁ። ለምሳሌ ኦገስት ልበለው፣ ከዛ በኋላ ቀኑን 25 ልበለው። ስለዚህ እዚህ ጋር ደግሞ ይሩን 1987 ልበለው። ስለዚህ አሁን የሩን ዴቱን ምን እንትን አረገለ 1987 ብዬ ከዛ ጀንደሯን ነው ጀንደሯን ቀይራታለሁ፣ ሜል እላታለሁ ማለት ነው። ከዛ በኋላ ይህን ካመጣልኝ በኋላ ወደ ታች ወረድ ስንል ኔክስት የምትል ትመጣለች። ኔክስትን እጫናለሁ። አሁን ከፈተልኝ ማለት ነው። ስለዚህ አሁን ወደሚቀጥለው ስቴፕ እንሄዳለን ማለት ነው። ከዛ በኋላ የሚቀጥለው ስቴፕ ምንድን ነው የሚጠይቀኝ? ከዛ በኋላ እዚህ ወደ ታች ስንወርድ የጉግል ተርሞቹን ማለት ፕራይቬሲ ኢንተርሞቹን እዚህ ጋር መጣልኝ፣ ህግና ደንቦቹ ማለት ነው። ህግና ደንቡ ስለ ጉግል ህግና ደንብ ትስማማለ ወይ አትስማማኝ ወይ የሚል ነው። አዎ እስማማለ የሚለውን ከታች ወደ ታች ወርደን እዚህ ጋር ወደ ላይ ው በላይ ይህን ጠየቀኝ። ከዛ ወደ ታች ስናወርዳት ወደ ታች ወረድ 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 አድርገን ስናያት መጨረሻ ላይ አያግሪ የምትለዋ ትመጣለች። እሷን አንዴ እንጫናለን። እንዴ ስንጫን አሁን ዩር ጉግል አካውንት ኢስ ኦል ሴት ብሏል። ከዛ እዚህ ጋር ኤችን አምጥቶልኛል። ሀብታሙ የምትለዋን ሀብታሙ የምትለዋን አምጥቶልኛል። ስለዚህ ኤችን ስከፍታት ሀብታሙ ሄኖክ 5060@gmail.com የሚል መጥቶልኛል ማለት ነው። አሁን እዚህ ጋር ዩቲዩብ እየከፈተን ነው፣ የዩቲዩብ ቻናል። ስለዚህ ለራሳችን ቢሆን ኖሮ ክሬት ቻናል ዝም ብሎ ለማየት ዩቲዩብ ላይ ሄዶ ለማየት ምናምን ለመጠቀም ከሆነ ክሬቴ ቻናል ነበረ የምንለው። አሁን ግን እሱን ትተን ለቢዝነሳችን ስለሆነ ሴቲንግ የምትለዋን አንዴ ክሊክ እናደርጋታለን። ክሊክ ስናደርግ ይሄ ይመጣልናል ማለት ነው። ስለዚህ እንደዚህ አይነት ዲያሎግ ቦክስ ይመጣልናል ማለት ነው። ቹዝ ሃው ዩ አፒር ኤንድ ዋት ዩ ሲን ኦን ዩቲዩብ ይላል። ስለዚህ አሁን ክሬቴ ቻናል የምትል እዚህ ጋር መታለች። ከእንደገና ጎግል አካውንት ቪው ኦር ቼንጅ ዩር ጎግል አካውንት ሴቲንግ የሚለው እዚህ ጋር ለመቀየር ከፈለግን ነው። የጎግል አካውንታችንን እዚህ ጋር ለመቀየር ከፈለግን በሌላ ከሆነ የሚለውን ለማድረግ ከፈለግን ነው። ስለዚህ አሁን የምፈልገው ክሬቴ ቻናል የምትለዋን እፈልጋታለሁ ማለት ነው። ስለዚህ ክሬቴ ቻናል ልበለው። ከዛ አፕሎድ ፒክቸር ብሎኛል። አፕሎድ ፒክቸርን ከዚህ ውስጥ ምንድን ነው የፈለግነውን ፒክቸራችንን አፕሎድ ማድረግ ካለብን እዚህ ጋ አፕሎድ እናደርጋለን ማለት ነው። የፈለግነውን ከዚህ ውስጥ መርጠን አፕሎድ እናደርጋለን። የራሳችሁን ከፈለጋችሁ አፕሎድ ታደርጋላችሁ። ከዛ በኋላ አፕሎድ አንዷን ክሊክ ካደረጋችሁ በኋላ ኦፕን ነው የምትሉት። ለጊዜው እንደዚሁ አልፈዋለሁ፣ እኔ በኋላ ሞላዋለሁ ማለት ነው። ኔሙን ግን ማን ልበልልህ እያለ ነው። ስለዚህ እዚህ ጋር የራሴን የቢዝነስ ኔም ልስተው ማን ልበለው። እሺ
አገሬ አገሬ ቲዩብ ልበለው። አገሬ ቲዩብ አልኩት። በአማርኛም መጻፍ ትችላላችሁ ከፈለጋችሁ፣ በኋላም ኤዲት ማድረግ ትችላላችሁ። ስለዚህ አሁን ሀገሬ ቲዩብ በሚል ክሬት ቻናል ላደረግ ነው። ስለዚህ ሀገሬ ቲዩብ የምትል ክሬት አልኩት። ክሬት ቻናል የምትለዋን ነካዋት። አሁን እየከፈተልኝ ነው ማለት ነው። አሁን ቅድም ሀገሬ ቲዩብ የምትል እዚህ ጋር ከፍቶልኛል ማለት ነው። ሀገሬ ቲዩብ የሚለው ቅድም ግን እዛ ጋር ሀብታሙ ነበረ። ስለዚህ አሁን ወደ ሀገሬ ቲዩብ አምጥቶልኛል ማለት ነው። ስለዚህ አሁን ልክ እዚህ ጋር ስንደርስ ምንድን ነው የምናደርገው? ከስተማይዝ ቻናል የምትለዋን አንዴ ክሊክ እናረጋታለን። ከዛ ኮንቲኒዩ የምትለዋን እነካታለን። አሁን ይሄ ይሄኛው ዳያሎግ ቦክስ ሲመጣ እዚህ ጋር ነው እንግዲህ ሴቲንጎችን ምናምን ማስተካከል የምንችለው ማለት ነው። አሁን እዚህ ጋር እንደምናየው እዚህ ጋር አሁን እዚህ የሞኒታይዜሽን ላይ ስናይ ሞኒታይዜሽን ኖት አቬላብል ኢን ዩር ሎኬሽን ብሎኛል ማለት ነው። እዚህ ጋር እችን እንዳትረሷት፣ እችን ያዟት። አሁን ግን ምንድነው ሌሎች ሴቲንጎችን መሙላት አለብን ቀድመን። አሁን ምንድነው ሴቲንግ ላይ ሄደን ሴቲንግ የምትለዋን ድጋሚ ላሳያቸው አንዴ። ሴቲንግ የምትላለች እዚች ጋር፣ እችን ሴቲንግን አንዴ ክሊክ አረጋታለሁ። ክሊክ ሳረጋት እዚህ ጋር ሌላ አማራጮች ያመጣልና ቻናል የምትለዋን አንዴ ክሊክ አረጋታለሁ። እሷን ክሊክ ካረኳት በኋላ ምንድነው ፊቸር ኤንድ ኢሊጂቢሊቲ የምትላለች፣ ፊቸር ኤንድ ኢሊጂቢሊቲዋን ስነካት ምን ትመጣልኛለች? እዚህ ጋር ፊቸር ዛት ሪኳየር ፎር ቬሪፊኬሽን የሚል ይመጣልኛል ማለት ነው። እስካሁን ድረስ ምንድን ነው ትክክለኛው የዩቲዩብ ሴቲንግ ሰርተን አልጨረስንም ነበር። እዚህ ጋር ነው ዋናው ፖይንት ያለው ማለት ነው። ዋናው ፖይንቱ ይሄ ነው። ያ ምንድን ነው እዚህ ጋር በፎን ቬሪፊኬሽን ዩቲዩብን ማረጋገጫ ማግኘት መቻል አለብኝ። ስለዚህ እዚህ ጋር እስካሁን ድረስ እዚህ ጋር ምንም ማነው ኤሊጂብል ስላልሆንኩኝ እዚህ ጋር እችን ቀስት አንዴ እበትናታለሁ። ከዛ በኋላ ወደ ታች ወረድ ስንል ቬሪፋይ ፎን ነምበር የምትል ትታያለች ማለት ነው። እሷን አንዴ ክሊክ እናረጋታለን። ክሊክ ስናረጋት ምን ጠየቀኝ? ቴክስት ሚ ቬሪፊኬሽን ኮድ ወይስ ኮል ሚ ዊዝ አን አውቶሜትድ ቮይስ ሜሴጅ የሚል አመጣልኝ ማለት ነው። አሁን እኔ ቴክስት ሚ የሚል እንትካ ቴክስት ሚ ቬሪፊኬሽን ኮድ የሚል እሷን አንዴ ክሊክ አረጋታለሁ። ከዛ በኋላ እዚህ ጋር ሀገሬን እመርጣለሁ። ያለሁት ኢትዮጵያ ስለሆነ ኢትዮጵያ የምትለውን ፈልጌ ቴክስት ሊያደርግልኝ ቬሪፊኬሽን ኮድ ስለሆነ ማለት ነው። ከዛ ፎን ነምበሩን ጻፍ ይላል። ለምሳሌ ፎን ነምበሬን ልጻፍ እዚህ ጋር ከዛ በኋላ ጌት ኮድ የምትለዋል አንድ ክሊክ ሳረጋት የቬሪፊኬሽን ኮድ ይልክልኛል ማለት ነው። አሁን ቬሪፊኬሽን ኮድ ድጋሚ ስድስት ዲጂት ያለው ቬሪፊኬሽን ኮድ ይልክልኛል። ከዛ ልኮልኛል የላከልኝ ቬሪፊኬሽን ኮድ 35 35 59 28 የሚል ነው። ስለዚህ 39 ማን ነው 35 59 28 ከዛ በኋላ ሰሚት እለዋለሁ። አሁን ምን አለኝ? ፎን ነምበር ቬሪፋይድ አለኝ። ኮንግራቹሌሽን ዩር ፎን ነምበር ኢዝ ናው ቬሪፋይድ አለኝ። አሁን ስለዚህ ቅድም ምንድን ነው ኮንግራቹሌሽን ዩር ፎን ነምበር ኢዝ ናው ቬሪፋይድ ካላችሁ በኋላ ወደ ዩቲዩብ ስቲ እንሂድ። ዩቲዩብ ጋር የቅድሙ ቦታ ላይ እንሂድ። ዩቲዩብ ጋር ስንሄድ አሁን ሴቲንጓ ላይ ተመልሰን እንሄድና ቅድም እንዳሳየኋችሁ ሴቲንጓን አንዴ ክሊክ እናረጋታለን። ከዛ በኋላ እዚህ ጋር ቻናል የምትለዋለች። ስለዚህ ሴሌክት ሪዚደንስ ቤዚክ ኢንፎርሜሽን ስር ሴሌክት ሪዚደንስ የምትለዋን አንዴ ክሊክ እናረጋታለን። እዚህ ውስጥ ኢትዮጵያ የምትለዋን አታገኘትም፣ ምክንያቱም ኢትዮጵያ ስላልፈረመች ከዩቲዩብ ጋር ስላልተፈራረመች ማለት ነው። በሞኒታይዜሽን ለመሆን
ስላልተፈራረመች ኢትዮጵያን ስለማታገኟት ኢትዮጵያ የምትል የለችም። እዚህ ጋር የታችሁ ከሆነ ዲሞክራቲክ ሪፐብሊክ ይላል፣ ኢኳዶር ይላል፣ ኢጂፕት ይላል። ከዛ በኋላ ኤልሳልቫዶር፣ ኤስቶኒያ፣ ፊንላንድ ምናምን እያለ ዘሏታል ኢትዮጵያ፣ ኢትዮጵያ ስለሌለች። ስለዚህ ይህንን ከዩቱብ ጋር የተፈራረመችው ውል ስለሌለ፣ ስለዚህ አንዱን ሀገር እንመርጣለን። አሁን እኛ በቅርባችን ያለውን እስቲ ማንን እንምረጥ? እስቲ ኬንያን እንምረጠው። ኬንያ ካለች ኬንያን እንመርጣታለን፣ ከሌለ ሌላ እንመርጣለን። ኬንያ አለ፣ ስለዚህ ኬንያን ልምረጥ። ከዛ በኋላ ሴቭ ምትል አለች እዚህ ጋር፣ ሴቭ እላታለሁ። ሴቲንግ ሴቭ ሆነ። ከዛ በኋላ አሁን እንግዲህ ልታዩት የሚገባው ቅድም ሞኔታይዜሽን ላይ እንግዲህ ኢሊጂብል አልነበረም። አሁን ምን ሆነ እንግዲህ አይናችሁት እንደሆነ ሞኔታይዜሽን እንግዲህ ጀመረ ማለት ነው። ማን ነው ሀገሬ ዩቲዩብ፣ ሀገሬ ዩቲዩብ የሚለው ምን ጀመ ምን እንትን አደረገልኝ፣ ሌላ ሜሴጅ አመጣልኝ ማለት ነው። ዜሮ ሰብስክራይብ 1000 ሪኳርድ ይጠበቅብሃል፣ ፐብሊክ ዋች አወር 4000 ይጠበቅብሃል የምትል እዚህ ጋር ደግሞ አሁን መስራት ትችላለህ፣ ምንም አይነት ነገር እስካሁን ድረስ ምንም አይነት የዩቲዩብ እንትን አልሰራም የሚል እንደዚህ አይነት ኢንተርፌስ መጣ ማለት ነው። ቀደም ግን እነዚህ ሁሉ አልመጡም ነበረ፣ እቺ ብቻ ነበረች እዚህ ጋር የምታዩት እንትን ምስል ያለችው ማለት ነው። ስለዚህ አሁን የፈለግነውን የዩቲዩብ እንትን መስራት እንችላለን ማለት ነው። ዩቲዩባችን ላይ ሄደን ቪዲዮችንም መጫን ከፈለግን እያንዳንዱን መጫን እንችላለን። ስለዚህ አፕሎድ ቪዲዮ ብለን እዚህ ጋር መጫን እንችላለን እና ሁሉንም ነገር ማድረግ እንችላለን ማለት ነው። ክቡራን የቻናል ቤተሰቦች እንግዲህ ለዛሬ እንዴት የብራንድ ዩቲዩብ ቻናል አከፋፈት እንዴት እንደሆነ አሳይቻቸዋለሁ። በሚቀጥሉት ጊዜያቶች ደግሞ ሌሎች ቪዲዮዎችን ልክ እንደዚሁ ሰርተን የማስተማሪያ እንዲሆን እለቅላቸዋለሁ። እንግዲህ የዛሬው ትምህርታችን ይሄ ነው። ሰላም።